በእኛ ደግሞ መስከረም አንድ በአባቶች ሚስጥር ከአመተ ፍዳ ወደ አመተ ምህረት የተሻገር ነው በመድኃኔዓለም መወለድ ስለሆነ ከጊዜ በኋላ ነው ተንሸራቶ ታህሳስ 29 የገባው ቀጥታ ከሮም መጣ ትእዛዝ ማለት ነው ከመስከረም አንድ ተነቅሎ ወደ ታህሳስ እንዲሄድ የተደረገው አንዱ ትልቁ ያም ሁሉ ሲቪል ዋር ያስነሳ አንዱ ትልቁ ነገር ይሄ ነው እኛ ታህሳስ 25 29 ማን ተወልዶልን ነው አመተ ምህረት የምንለው አባቶች ለምንድን ነው ይሄንን ነገር ፍለግልጽ አድርገው የማያስተምሩት ስለዚህ መስከረም አንድ መስከረም አንድ አዲስ አመትና እንዳያቶቻችን የጌታችንን ውልደትን ነው በማክበር ነው ወለድ ነው ዳግም ምጽአቱ የታወጀበት ነው ከደርግ ዘመን ይጀምራል ጸጋ እግዚአብሔር የመጣ መንግስት ሁሉ ከእግዚአብሔር መዋጋት የጀመረው ያኔ ነው እግዚአብሔር የለም ብሎ መጀመሪያ ያወጀ እንግዲህ ከ66 በኋላ የመጣው ማርክሲስት ነኝ የሚለው መንግስት ነው እናቴ ናት ለኔ በጣም ብዙ ጊዜ አብራኝ ልጅ ልጅ ናት በዚህም እውቀት ውስጥ እንግዲህ እጅግ በጣም ብዙ ስራዎችን ሰርተሻል ፊልምም ቲያትርም የድራማም በድምጽም ብዙ ነገሮችን ሰርተሻል ምን ያህል ሽልማቶችን ተሸለምሽ የኢትዮጵያን ባንዲራ ሆኖ ወስደው መሰረቱ የኢትዮጵያ ባንዲራ ሆኖ ያው አገባቡን እየቀየሩት ይጠቀሙበታል የጥቁር ህዝብ ኩራት ናት ኢትዮጵያ ምን ጸልይበት ይሄ ይሄ ጸሎት ክፍሌ ናት ጫማ ይወለቃል ከይቅርታ ጋር ከሴቶች የተለየች ማለት ወንድ ናት ማለት አይደለም ሰው ሚስተው እዚህ ላይ ነው ከሴቶች የተለየች ማለት ከፍጥረት ሁሉ የተለየች ማለት ይህ ስድስት ጫፍ ኮከብ የዳዊት ኮከብ ማለት ይሄ ነው ስትቆጥሪው 1 2 3 4 5 6 የስድስቱ ቀናት ምሳሌ 7 የሰንበት ረፍት ክፋት ሁሉ ስር ገንዘብ እና በፍጹም ወደ ቤተ መቅደስ ምንም አይነት ገንዘብ ነገር ተሽጦ ተለውጦ የሚባል ነገር ፈጽሞ የለም እና በንጽህና ነው የሚቀርበው ሲቀርብ ሙሉ እንጀራ ነው እንዲሚቀርበው በጥንት ባባቶቻችን ስራ ለምን እግዚአብሔርን ሳናመሰግን አንቆርስ እንደምን አለሽ? እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን። ሰላም ነሽልኝ? ሰላም መጣሽ? እግዚአብሔር ይመስገን። ደህና ነሽ? እሺ። ስላገኘሁሽ በጣም ደስ ብሎኛል። እሺ፣ እግዚአብሔር ይስጥልኝ። እጅግ በጣም ረጅም ጊዜ ነው እንግዲህ ከተያየን። እውነት ነው። ጠፍተሽብናል። እውነት ነው። እንግዲህ ዛሬ ደግሞ መኖሪያ ቤትሽ ተገኝቼ ካንቺ ጋር እንድጨዋወት ፈቃደኛ ስለሆንሽ ከልብ አመሰግናለሁ። ስለጋበሽኝ አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ግቢሽ በጣም ደስ ይላል። አዎ፣ አትክልት ወዳማል ዘመን ቤት እንግዲህ ግቢ የለው ሆኖ ያው ግን ባለውም ላይም ቢሆን በቆሎ ዛጋ ይታየኛል። አይ ገርምሻል፣ እርግቦች አሉኝ። እርግቦቹ የሚበሉት በቆሎ ግቢያቸው ሲጠረግ ኩሱን ስንጠርግ ኩሱ ለማዳበሪያ ስለሚሆነን ማለት ነው እዚያም ተተን እናፈሰዋለን። እሱ ነው የበቀለው እንጂ ተክለነው አይደለም፣ ተፈልጎ አይደለም። ግን ቀረብም ተፈልጎ አምሯል፣ ደስ ይላል። እዚህ ጋርም ደግሞ ይሄኛው ሸንኮራ ይመስለኛል ነው በቆሎ ነው? በቆሎ ነው። ይሄን በቆሎ ነው? በቆሎ ነው። በሐረር ስም አለው እኔ በደንብ አላውቀውም። አደስ ይሉታላ በአሉ በትግራይ አደስ ታ በጣም ሽታውን ወደዋለሁ። ቅቤ ላይ የሚጨመረው አይነት ነው ይሄ? በሐረር ሱጎ ላይ ምናምን ይጠቀሙበታል ይላል። እኔ ግን ሽታውን በጣም ስለምወደው። ይቺ ደግሞ ሲሪቲ ሲሪቲ ትባላለች እናት እንስላል እንስላል ነው እንዴ? ኦ የፈረንጅ አረቄ አረቄ የሚለው መድኃኒት እኮ እኛ እናቃቸውም እንጂ በጣም ግሩም መድኃኒቶች ናቸው። እንስላል ሲሪቲ ይችኛዋል። አዎ ቀጭነች እንትኗ ግን ይመሳሰላል። አየሽ ከዚህ ጋር ይመሳሰላል። ትንሽ ነው ልዩነታቸው። ይችም ራሷ መድኃኒት ናት እኮ። መድኃኒት ናት ይላሉ። ለምን መድኃኒት እንደሆነች አላውቅም። ይሄ ግን ለኩላሊት ለምን ሁሉ በጣም መድኃኒት ነው ይባላል። እንስላሉ እንስላል ጥብስ መጥበሻ የሌለበት ቤት ደስ ይላል በጣም። እሺ፣ በሶብላ በሶብላ ቤትሽ ሲበቅልና ከውጭ የምትገዥው አንድ አለ ይለያያል። ሽታው በጣም ይሄ ፍጹም ልዩ ነው። በጣም በራስሽ ማዳበሪያ ምንም ነገር ስትሰሪ በጣም ደስ ይላል።
በጣም ነው ደስ የሚል ያ በተረፈ ያው ጎመን አለ ፓፓያ አለ ጎመን አለ ሰላጣ ፓፓያም አለ እቺ ፓፓያ ነው እቺኛዋ እኔ እንደውም እንዶድ ነበር የመሰለችን ቅርጿ እንዶድ ይመስላል ፓፓያ ነው ያው የምስራች ልጥል እንደውም ዳርዳር ብለሽ ወፋ አላስቀምጣለሽ ፍሬ ያዘች ዋው በጣም ነው ደስ የሚለው አዎ ደስ ይለኛል መኮትኮት ያ ኮሰረት ነው ቂማንጠሪያ ኮሰረት ማንጠሪያ አለ ቃሪያም ይታየኛል አዎ እንግዲህ በትንሽ ባለችው ቦታ ላይ ሁሉም ነገር አለ ሞክራሉ ቅመማ ቅመም ለመሰለስ እድሜ ይስጥልን ግቢ ይሄ ለመቼ ሊበራ ነው እንዴ ተዘጋጀውችሁ እና አሁን ነሐሴ እኮ መጣ ቡሄ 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 አለ መስከረም አንድ አለ በእኛ ደግሞ መስከረም አንድ ባባቶች ምስጢር ከአመተ ፍዳ ወደ አመተ ምህረት የተሻገር ነው በመድኃኔዓለም መወለድ ስለሆነ ከጊዜ በኋላ ነው ተንሸራቶ ታህሳስ 29 የገባው የፈረንጆቹን ካላንደር ፍለጋን ወደዛ ያንሻፈፉት ትክክለኛውና እነተኛው ከአመተ ፍዳ የተላቀቀ ነው በመድኃኔዓለም መወለድ ነው ሶ መስከረም አንድ ነው እናኛ መስከረም አንድን በጣም ነው እናከብረው አሁን ደግሞ ዳግም ምጽአቱ የታወጀበት ቀን በመሆኑ ልዩ ክብር አለው በእኛ ጉባኤ ላይ እኛ አሁን ውልደቱን እናከብረው ታህሳስ 29 አዎ ታህሳስ 29 የፈረንጆቹ ለፈረንጆቹ ለራሳቸው አስተካክለው ነው ይኖ ጃንዋሪ 25 ማን ሶሪ ዲሰምበር 25 ገና ይላሉ ተወለደልን አሉ ልክ ዲሰምበር ሲያልቅ ከአምስት ቀን በኋላ መስከረም አንድ ነው ለነሱ ጃንዋሪ 1 ይሄን አስተካክለው ለራሳቸው ለሚመች አድርገው የተወለደላቸው ቤልሆር የሚያመልኩት ቤልሆር የተወለደበትን ቀን ያከብራሉ የኛ ግን ከሱስኒዮስ በኋላ ይገርምሻል በሱስኒዮስ ዘመነ መንግስት ነው ካቶሊክ እምነት ኢትዮጵያ ውስጥ ሲገባና ሱስኒዮስን ሲያሸንፍ ካቶሊክ ሲያደርገው ቀጥታ ከሮም መጣ ትእዛዝ ማለት ነው ከመስከረም አንድ ተነቅሎ ወደ ታህሳስ እንዲሄድ የተደረገው አንዱ ትልቁ ያም ሁሉ ሲቪል ዋር ያስነሳ አንዱ ትልቁ ነገር ይሄ ነው እና የነሱን ተከትለን ሄድን እኛ ታህሳስ 25 29 ማን ተወልዶልን ነው አመተ ምህረት የምንለው ለማን ነው ክብሩ ይሄን ሳንጠይቅ ብዙ ዘመን ኖርና አሁን ግን ክብሩ ይስፋ መድኃኔዓለም ለፍርድ የመጣበት ሰዓት ስለሆነ እውነቱ ተገልጧል እውነቱን ውሸቱንም ብርሃንን ጨለማን ሊለይ ነው የመጣው እውነቱን ስናቅ ለምን እሰራለሁ እዛ አባቶች ለምንድን ነው ይሄን ነገር ፈለግልጽ አድርገው የማያስተምሩት አነግርሻለሁ በውስጣቸው ያለ ችግር ይሄው ዛሬም የምታዩ አድጎ ጎልብቶ እያየ ነው አሁን ነኝ ጥቃቅን የሚመስሉ ሰይጣን ሲዘራ ዘር ትንሽ ነው ይዘራው ጌታው በቀን ስንዴ ዘራ ይላል መጽሐፍ ቅዱስ በጨለማ ግን ጣላት መጥቶ ምን ዘራ እንክርዳድ ماشي ተዋቸው አለ እንንቀላቸው አሉ ይላል መላእክቱ አይ እንክርዳዱን ስትነቁ ስንዴውን እንዳትነኩ ተውት አብረው ይደጉ ስተመከር ዘመን ድረስ አብረው ይደጉ ያኔ ጌታው ይመጣል ምርቱንም ያጭዳል ስንዴውን ይወቃል ይለያል ገለባውና እንክርዳዱን ያቃጥለዋል ይላል አብረን ይኖር ነው ያጋምና የቁልቋል ግንኙነት አጋም በተነቃነቀ ቁጥር አጋም አጠገብ ያለ ቁልቋል እንደደማ ይኖራል ስለሚፍቀው ለከ ነው እንደዛ ነው ይኖር ነው ክብር ምስጋና ይግባ አሁን ግን መታጨጃው ዘመን ደርሷልና እውነትን ሁሉ ሊገልጥ መጥቷል እና ስናቅ ምን ይላል እንደ አባቶቻችሁ ልባችሁን እልከኛ አታድርጉ መርምረሽ እርግጥ ነው መንፈስን ሁሉ መርምሩ አትመኑ ብሏል ሁሉም መንፈስን መርምር ዘንድ ግዴታ አለበት መርምረሽ ግን እውነቱን ስትረጂ ከሌ ቀየመኛል ከሌ ታዘበኛል ጎረቤት እንዲህ ይለኛል ቅብርጥ ሲሆን እግዚአብሔርን ብቻ ነው መስማት ስለሌለበት ስለዚህ መስተካከል ይኖርብሽ እውነት ሲገለጥልኝ ትቻዋል ተስተካክያለሁ ስለዚህ መስከረም አንድ መስከረም አንድ አዲስ ዓመትና እንዳያቶቻችን የጌታችንን ውልደትን ነው በማክበር ነው ታሳልፈው ነው ዳግም ምጽአቱ የታወጀበት ነው ስለዚህ ፍርዱ የጀመረበት ዘመን ከመድኃኔዓለም ከመጣ ዘመን ጀምሮ የዛሬ 2000 ዓመት መንግስት ትምጣ ብላችሁ ጸልዩ ነው የተባለው መንግስት ትምጣ ያለ ስንቱ እየሰገደ የጸለየ ቅዱሳን ጸሎት ዛሬ ዘመኑ ደረሰልን ክብር ምስጋና ይግባው ስለዚህ እሱ ነው የሚያከብር አዘን የለብን ለሱ ደግሞ እንዳያቶቻችን ጭራሯ እናነድም ባህር ዛፍ አይነድም ነበር ድሮ
كسي نو مينادو يمتايو يكسي تشوفون ما نم يزغاچو አባቶች ያዘጋጃሉ ግን ቀደም ብለሽ ካላ ዘጋጀሽ መስከረም ጠጋ ካለ ወይ ቡሄ ጠጋ ካለ የሚሰራው ይበዛና አታገኙም ንጹህ አታገኙም ያው የባህር ዛፍ ጭራሮ ላይ ትንሽ ነው ሻጥ የሚያደርጓል ንጹህ ከሴ ነው ይሄ ንጹህ ከሴ ነው ያ ይገኝም ቀድመሽ ካላ ዘጋጀሽ አታገኙም ስለዚህ ቀድመን እናዘጋጃለን እኛ يسمى التلقصوت ريتاچن ده باهلو بغوباياچن كل كيسه ما يقرط مهلا الله بغوباياچن يهاواج كمتاوجو الياس ورد ميلو ياو قدمو ميمطاو الياس مونو بمصحف قدس ينغرالنا الياس قدمو ورد كتبالبت جمرو يال ما يقرط مهلا بغوباياچن قال انا اذا منابرال بيتاچن منابرال سلام لزبيتي فون سلام شي بزادلين انا مسكنالن بيتش بطام يامرال امسكنالو بطام في صالوناچن نو اشي انيا بزو مالت ياو ببزات ود منفساي هيوت سله توسدن انجدي بزو يدمقنا بزمنو يامار عينت بيت اتطبقي سرا بيتنا نين سئلوچ يسالاچو دمسي يبال نبر يا بهراي تياتر سالي نبر انا اني زا تيكيت تياتروچن اني فريلانسر هوني اني نوركوت بزماني زا سيهد بقى انچنس مچرشاش يي هونال يال اني يغربشال يسالو زاري بتام سلا غرمين كمرطكوت هيوت غارا سلا غطما ነው ተደንቂ እዚህ አሁን ምንም ባልተፈጠረበት ዘመን ነው እንግዲህ እየሰርኩ ያመጣ እንደ አርቲስት ነው የሚያቀኝ አዲስ ነኝ እንግዳ ነኝ መድረክ ላይ ነው የሚያቀኝ ግን በቃ ይሄ ሳይሽ ይሄ ይታየኛል ብሎ ያሰበውን ሳለ እዛ ላይ እንደምታዩ እንደዚህ እንደሻማው ብርሃን አንድ ቀን ኡነት ይበራልሻል እና ከፊቷ መስታወት ላይ ያለ ጭጋግ ነው የምትጠርገው እንዲህ ጭጋጉ ሁሉ ተጠርጎ فيت لفيت ين اونت فلغاش تاغينوالش كيرمت مبال بلو انا يسرى ايه تنبيت لبي مالو ما هو جمالش يبالال يسئل ما عرفت ياو لجونا تايلش عينوا تشفن قطلون تشفن ين زمن الفش قوم نغر تلك سو بمتوني ساعات سيريسلي ين فلغاش تيجوالش يكرمت بن ستيل عينوا تشفن يا زمن سيالفنا ودرغنا ستغبي كن عين شي برال فيت فيت ايوال شو بلا عينوا تغلطو لذي نو سنت عمت يونوال هي سلك تساله 1981 وي 2 زمان يزان غزي اه غني 1980 انو كيونيفرسيتي جراجويت ياركوت كذا وطيتشي اي ثينك 82 وي 83 ይህ ስዕል የተሳለው ማለት ነው። እንዲሁኛ ቀኝም ያኔ ገና የ24 25 26 ዓመት አሁን ታገኛለሽ አለ ማ በህይወት ይል ኦ ነፍሱ በክብር ተፈራፍ ነፍሱ ግን የሳለውን ሂደት አንቺ በህይወት አግኝተሽዋል አባቱ የኖርከውና አግኝቷል እኔም ደንግጬ ነው ምንሽ እዚህ ወጥ ውስጥ ስገባ ይዤ ሄጄያችን የሚያን ስዕል አሳየዋቸው እና ይሄ ሰው ምን ነበር ነብይ ነበር እንዴ ያገኝቼ የነበረው በድንገት መርቁልኝ ብዬ አስመርቀዋል አመሰግን በጣም ይሄስ ምንድነው ሚያም ስዕል ይገርምሻል እንዳው መስቀሏ ሁሉ ተሆናት እኔ በዛ ሰዓት ተመስቀል አላቀም እሱ ግን አረን እንግዲህ እግዚአብሔር ስራ መንፈስ ቅዱስ ስራ ይህ ምታዩ ይሄ ትክክለኛው እድሜ አካባቢ ነው እዛ በሚሰራበት እድሜ አክቹሊ እንደዚህ ነው እንዳልኩሽ አላቅ 24 25 26 አመት አካባቢ ያ ከዛ የሚመጣው ቀይ ብርሃን ይተይሻል አንድ ቀን እንዲህ መንፈስ ቅዱስ ይወርዳል ይነካሻል ያን ይነካሻል ብሎ ይው ቶኖ መስቀሉ ሰማያዊ ካባ በዚህ ይሄ ቢጫው ራሱ ብርቱካን አይነት ቢጫ ነው የዛ አይነት ቢጫ አይደለም እሱ ነው እነተኛው ቀስተ ደመና ላይ የሚወጣው ውሃ ቢጫ አይደለም አክቹሊ ይሄ ነው የሚወጣው ብርቱካን አይነት ወደ ብርቱካን አይነት ቀለም ይወስደው እና የእግዚአብሔር ቃል እንዲህ ይበራልሻል
في اللقاشن انتي في اللي في التايوالش انا تونو مسكالو راسو استنقت انيال سايو تو مسكال مهونو راسو اني بوقتو لبالا الكتم تو مسكالا هم سارقنوني متعمل يتهرد داوت انا متعمي قرم لجنة برابا انت عندنا تنبرو زابت ام تلك سوي نبرو بزمانات شبو حالاق ندايكناو نبرنا بهرأي تياترا كابابي يكامتو نبرو نبرو ام تانين يالوستاج امي لفسو تللبس يقرمشان ام كواليتيو يتايشان بكفرنو منامن يعني لفسو اقوم بسوتني لالو ناكو حالا سسما بك اياني بنبرا مكسفت موردي جمرا بكيزينو ياي سكايا اربا عمتي توبيا سكايا التي تبالون قدي كدرق زماني جمرا سكاك زي افير يمت امنغستو اللو كاك زيهر مواقاتي جمرا يعني زيهر يلم بلو مجمرا يعواجن قدي كسلسا سدستان بوحالا يمت او ماركسيستن يميلو منغستنو انا كزاك ودك او وردو كان روحشو نداي هونو اللماني هونو هالكرا انا بكرت امسل ميتش عمي ندو فالكي ساتون سات مغباتي كبدين برنا اندزي هارغو ساتون مسرطو نبلو جست زماني موتبات نعرستو زماني موتبات نعرستو اندزي هارغو سرطو لاني ساتو نيد مدعمد سنجل مدعمد نفسو بكبرت امين ايهو يتباب سراو اهولو مكويتو ياورانو يتو يعين بتنا ناتي نات لاني متأم بزوجي أبراهيم ليش ليش مات بزيم وكاتوستنات بس لا تقبلها بمنجستو بزيم راتوستنات هدي الناتي ميستل بزيم مقبض مقبض بس لبتنا بهيدن وكات كباتوش كاجين جمرو زمبلان ترك مركي عينات مرو يلا نبت عمي تقول تبعنا باتوش بميلو تمسمروست من نورنا أما جاگا باشين سرعة راسو فلسمو يتغيره هيدوال متعام يا باتوچن مكر يتقبل نبزا سرعة نو يمن نقوازو مقبتا بسيال لشانجي السواهدي عاليش مجي عانشا تقبين زوستا رير لي قبالو سرعة لوغن بتعام سلم تودين وهاي فسسو هانداك أنا ما أتفكر اللي ما أتفلق سوار وطاك بتعام بندرو مقبسة تساري من نبر بتعام مسرعة جسم يلش يا يموي عملك يا ونو شرونا دورون نتلا على كم نبر ني اهون بزي غوايك غباو ذكر سلامن ذكر اما يا سكر يطنتو ببيت المقدس يقرب ينبرو وين وين نميلت الناسو انديت اندميطمق اهون ني تماركوت اسو ننطمقال انسرالن اسو اونات متسراو انين ود ليلا ليلا سرا ود لاي سنوطا سراوتي انتيالش ودزا اغلغلوت سلا غباو مكاسا شو سري شو سري لو تلاقيني نجي بزوم جبتش على بس انا دستيناني اهونم دستيناش كان يعني دمو بارتيستيوتش وسط اجيك بتم دستيميلو سراوچ نبر يابركتشلن انت نو مرچي نبر مسراو ملكتون تطنقكي نو مسراو زم بلا ياغنيوتن كله سرا اغزيهر يمسكن سرچ علاقا تچي سراين كقوامينت سراتنيا وتچي فريلانسر مهونن يمرطكوبات مكنيات سكريبتون يممرط دايركتورون يممرط مافت يسطشال كالتسمماش دو طلش تيجيالش تشكيتشكي يلوبش انغدي انتي بطام متوجو سرا من نبره يزال واو حالو زوج عندند ببرتسابو بطام دس ميلون نا مياستاوسش بغبنا نو يا مقرشام مقرشام لا يسقونه نو كن هاي بطام بالتلفزيون مسكوتن كله بيقنوا سلمن نملكتهم تكنال نو كسا باهريوم دس سيل نبره اه بطام طرو سو نبرتش دربب يالچ اني تمچچ نبرتش كن اني مدرك نبر مودو يمدرك سرانا يريديو سران مودو يغرمش بريديو بطام بزو دراماوچ سرتنال የቀዳሚ ከሰዓት የሚባል ሰንበት ያኔ አላቀም ቀዳሚ ከሰዓት የሚባል የሬዲዮ ፕሮግራም ነበር በጣም ብዙ የሬዲዮ ድራማዎች ተላለፈበት በዛ ስራ በጣም ብዙ ያገኛል እሱ ወዳለው መድረክ ወድ ነበር መድረክ ላይ ከመድረክ ስራው ጫንቲገን ያአና ማስታወሻ እሺ እነኚህ በጣም ትላልቅ ፊሎሶፊካል ይሆኑ በጣም ከባባድ እንትኖች ናቸው አብሮሽ ከሰሩ በጣም ተስተውሹ
ማትረሽው የምትወጁ እንደ አክተር በጣም ወደት መንበራት ባል ነበር አሁን ግን የለችም ወዲ ቲንክ ወደ ውጭ ቆጣች ቆይታለች አገር ፍቅር ቲያትር መንበራት አደሰ መንበራት አደሰ በጣም ጎበዝ በጣም አገር ፍቅር ብዙዎቹ በኔ ዘመን የነበሩት በጣም ድንቅ አክተሮች ናቸው በጣም ደስ ብሎኝ የሰራሁባቸው ቤቶች አንዱ እሱ ነው በጣም እነ ተፈሪ ዓለሙ ሂውጅ ግራን መንበረት አደሰ ዘውዱ አበጋዝ ያረጋል አጥናፉ እና አበበ አሁን ማሉ በስማ በጣም ደስ ብሎኝ ከምሰራባቸው ቦታዎች ማለት ነበር ቲያትሮች ከሰራሁበት ጽናት የሚባል ቲያትር ከነሱ ጋር ሰርቻለሁ በጣም ደስ ይላል በጣም ደስ ይላል ማን ያዘው እንደሻው በጣም ትልቁ ዳይሬክተር በጣም ብዙ ዘውሬው ሰርቻለሁ ንጉስ አርማ ቆንጆ ቲያትር ነበር እንግዲህ እጅግ በጣም ብዙ ስራዎችን ሰርተሻል ፊልምም ቲያትርም የድራማም በድምጽም ብዙ ነገሮችን ሰርተሻል ነው ምን ያህል ሽልማቶችን ተሸለምሽ ምንም እኔ ከባድ ነበርኩ ለምን እየወደቀ ዲሲፕሊን የተበላሸ ሲሄድ በጣም ቆጣለሁ እንትንላለሁ ሜቢ ሄ ሆነ አላቅ መራጭ ነኝ ያልኩሽ ብዙ በሰራ ነው እንጂ ብዙ ጊዜ የሚመረጠው የተመረጠ በሰራ አይደለም ስንት ስራ ሰራ የሚለው ይገዛል ብዙ ጊዜ ለሽልማት ሰው እንትን ስትይ እኔ ብዙ አልሰራሁም ጥቂት የተመረጡ ነገሮች ብቻ ነው አይኮ ማንዲት ነገር ሰርቶም እኮ ሰው እየተሸለመ እየተወደሰ ነው ያለውና አንቺ ደግሞ አጋፋሽ ከኛ በላይ እንዳልኩሽ እና መንበር ነተፈሪ ያለም እና ማን ያዘዋል የነበሩበት ጊዜ ነበር ብዙ ፀሐዮች ነበሩና እኛ ጥቃቅን ኳክብቶቹ ገና አንታዩም ስለዚህ ደስተኛ ነሽ ምንም ሽልማት ባላሰጠቱ በጣም አሁንም አረ የዛን ስራው ሲሆን ብዙ ሰዎች ሲሸለሙ ይገባሻል እኮ እንዴ ብዙ ትርጉም የለውም ነበር በእውነት በእኔ እንትን ውስጥ እንዳልኩሽ ሽልማቱ መሰረቱ መስፈርቱ ሌላ ነውና የኔ መስፈርት ስላልሆነ እኔ ልጅግም ብዙ የህዝብ ልብ ነው ሽልማት የነበረው በጣም አሁን እኮ ገርምሻል መርካቶ ወጥቼ አለባበሴ ተቀይሯል እንዲህ ለብሼ ማስክ እዚህ ድረስ አድርጌ ጀማኔ ሰለሞን ይሉኛል ገና ብቅ ስል ማለት ከዚህ በላይ ምን ሽልማት አለ ምንም ፍቅር ይበልጣል ያንን አትርፍ ያለው ክብር ለፈጣሪ አሜን እሺ ይሄ ልጅ መኝታ ቤት ነው ስንት ልጆች አሉሽ አንድ የእሷ አልጋ ነው አሻንጉሊቶቹ እሱን መሰክራሉ እንግዲህ ቅርታ ጠይቃለሁ የሥራ ቤት ነው ብያለሁ ሁሉ ቦታ ስለምሰራ የመኝታ ቤታችን የኔ እና የባለቤቴ መኝታ ቤት ነው እዚህ ሥራ ሰራበታለሁ እንዳልሽ የማርበብት ሥራ ምንም እንደዚህ ብዙ ነገር እንሰራለን ስለዚህ የስፌት ሥራዎች እዚህ ከናወናሉ እቆርጣለሁ እዚህ የበጎ አድራጎት የመቅደስ ሥራ ነው በቃ እንዲህ አይነት ምስጥራት ያሉበትን ሥራ መስራት ለአባቶች ወደ ገዳማት የሚሄዱ ለአባቶች የሚሄዱ ሥራዎች ላይ ነው ከቲያትሩን ከተውኩ በኋላ ጥቂትም ስፌት አጥንቼ ጥቂት ጥቂት በዛች በቃ ማገልገል በሚችልበት ቀዳዳ ሁሉ ለማገልገል እጥራለሁ ቤታችን በሙላ ሥራ መስሪያ ነው በቃ ምንም ድሮ የነበረው ትናም የለም ዛሬ የገዳም ህይወት ነው የምንኖረውና ሁሉ በሥራ የተጠመደ ነው ብታይ ለኝም ጥቂት ስዕሎች ከዛ የተረፉ ናቸው ይሄ ማብስትራክት ተቻለ ጥቂት ይሳለው ነው ልሱ ነው ይሄ ልጅ ነው እንደውም ልጁ ራሱ ይሄው እዚህ ጋር በሪፍሌክሽን ይታየ ደምሴ ማለት እሱ ነው ራሱ እቺ ትንሽ አብስትራክተች ናት ይሄ ዝም ብሎ ነው ፎቶግራፊ ላይ ነው ባለቤቴ ብለሽኛል ባለቤትሽ የሰናቸው ያሉት በምን ስራ ላይ ወሳቸው ያሉት አሁን ያው ቢሮ ነው ያለው ስራ የግል ስራ ነው የሚሰራው ማን ይባላል ታደለ ገብረወልድ ይባላል አርክቴክት ነው በዛ ሙያ ላይ ነው በቃ አንድ ልጅ ነው ያፈራችሁት የለም እሱ ሁለተኛ ትዳሪ ነው ለኔ ለሱ ስለዚህ እሱ ሌሎች ልጆች አሉት ሁለት ልጆች አሉት ውጪ ስዊድን የኖረ ነው በጣም ረጅም ዘመን እኔ ነኝ ወደዚህ ሀገር አምጥቼ የመለስኩት ወደ አሉ ፍቅር ሳባቸው
أو فكرم يهم من أجرش ميسترات هي توبيئة اللقنات بمزاحف قدوسم بأجزي أبهير منغستوست إتوبيا اللاتن صفرة بالناك إتوبيا وينات هاتشن من تألاو سبسحوا منا كبرو من ننكتك طولت موانا بربت كدما نستشال يا أفريكا هاقرات فابسانيو ينس أنت ملكت برهاني هونيشو إتوبيا بانديرا كونو وستو مسارتو إتوبيا بانديرا هونو ياو أقبابون إياك أيروت يتأكّم بطل يتوكل حزب كرات في إثيوبيا. يا عن زب لايدل ما سرتوا يسلازي مدرمونا يجزي أبهر مدرمونا. كدس مدر إثيوبيا يعني مهل كدس مدر يلم. إسرائيل بهو لتنيا درجانا زاري إثيوبيا سمنات كأن دنيا كدس تقولان تتر إسرائيل مدر إثيوبيا تبلت أتالج. سيون ترارا. يرسالي كوربتا إلى تنزل كبس. إهن موكالب. ولا توغرات برغت عندنا برو؟ أهونم عندي هونال. ودفيت عندي هونال. بزي أهوني إكزابير مانكس سيجلت؟ عندي هونال. إيه؟ تمكي تمال لنزل كبس. تلوك وغني توبيانا برج. أهونم يانت لك أنتم تمدسا. متيزبت جيزينه. دالكوش سجاك زابير. تلاقيه كتبه لودي سنبت أنا وجم أنا كبر إخبار ممتعته أن كبلم جنانه جنارات متوعمت من أم بلاي كروال إلى الزاري متعمت لتكيت متاجم عندي تبعنا جنانا بياتنا ما أن كبل ما أن كبر سيلونا ندالكش تبيتشون أراك بتشو تكتبه لودي كبيت ما قدرت تلاقيه تنا لدي تلاقيه ببي تاجن تلاقيه بتاجن على نيت ألوس صفر ما أنت متوقع تنستن لما نسألي بقى هي ليش تسألي تكفلينات؟ أما يقول لك قال كي كتاعه راح يقتله. يكتب سيلياس نسألت أي كهينة بريهم. يكتب سيلياس بس هرجع لس يرجع. أنا ما جونات أفيهون طلولت لإلسا. يسونس أجا بما جونات أفيهون تقبله. يليس هملاك بلو يكفل بيت ما جونات أفيه نومي سايو هي بقى مسافة مسافة أنت ميلولا يليس إنك أدمو بقى كعب زمن بجازابيل زمن بمت أجزي لفرج بمت أجزي ينبرون تاريخ إنه هي سؤال مياورا يم سو زور يا ولي كتوس إليس سؤلوش ناتشون مني سلاسي نيم من مبي تاتشن سايز كلفسات جلت عليك بلو مسافة كتوس لك علي تجرب له من هاتشن إنه يموان بس أقدم نجريش على يموان بس إسرائيل نبان ديرا من نيزبط ممكن يتقدم نجريش على كيتوبيا قال عندنا برج يتوبيا كو عندك هذا عند جزاتوا عند أكلاي جزاتوا نبرج ملكة أديك يبالو يتوبيا بيو كهني مسرتها إيه يمكدس يسنبت ليجتر قامي هذا بانديران سمعي النتو يسيون يما بيتاتشن ملكتنا نتشن نتو نسهن نوا بفتصون كسيتو تشولي تليج كسيتو تشي تليج مالت وندنات مالت عدلو سو ميستو زي لينو كسيتو تشي تليج مالت كفترات كلو يتليج مالت زنبلا تناسيت أرغن أنيات يه سدستج عف كوكب يداويت كوكب مالت يهينو ست قطريو አንድ 2 3 4 5 6 የስድስቱ ቀናት ምሳሌ 7 የሰንበት ራፍት ምሳሌ ይሁን በሰባት ምስጥራት የተዋቀረ የተሰራ ባንዲራ ነው በቅርብ ቀን ኢትዮጵያና እስራኤል አንድ ሆነው ባንድ አገዛዝ ባንድ እግዚአብሔር መንግስት ስር ይመጣሉ ይሆናሉ ተመልሰው ስለዚህ ነው ይሄንን እናስቀምጠው አይሁዳውያን ናችሁ ይሉናል አዎ አይሁዳውያን ነን إني إخزي أبهر زرنا يا دام الجوشنا إني إني يا ملك أصدق كهان الجوشنا ما بيتعشن زرو كملك أصدق ككهان يسوع الجوشنا ها النافر بتم بزوج زي لي ساد ون سيف اللجو نانتا أهودان من عمن يلونا كبرناكم أنت إخزي أبهر لج بلو سدوالن نين أما سكنا اللو بلش نمتيجينه يه من جو يما بيتاتشن سئلنو لجوان أقفا
እዚሁ ጸሎት ታደርሻለሽ እዚሁ አረፍት ያለሽ አንዳንድ ጊዜ ባው መረር ያለ ሱባኤ ሲኖር ደግሞ ጸጥታድር ያለሽ እዚሁ ዘክተሽ ቁጭ ታያለሽ ይሄ ዝግ ጸሎት ቤትሽ ነው ቤቴ ናት ከዚህ በተረፈ ደግሞ እህቴ እዚህ ትማራለች ቀድም ያስተዋወቅሽ እህቴ ደስ ይላል በጣም ደስ ይላል በራው እንዳይወጡም ታጥቦባቸዋል ድመት እንዳይገባ ድመት እየገባ እየነጠቀ እንጂ ይበላል ለማዶች ናቸው ይቱን በራው ይመጣሉ ድመት እየገባ አስቸገረ ልጆች አሉሽ ልጆች አሉኛው ከፈለጉ እንሰጣለን ጫጭ እሺ እንግዲህ ወደፊት እንስላለን አው ትንሾቹ ናቸው ትልቅም አለ ግን እንደዚህ እንዳንቺ በደንብ ጽርቅት ብሎ በደንብ አካባቢያቸው መጠበቅና የራሳቸው ቦታ ያስፈልጋቸዋል። አታይም ስንት ኮንዶሚኒየም እንደደረሰ? አዎ ኮንዶሚኒየም ይበዛሉ አንዳንዴ በጣም ይበዛሉና እሷን አትንከባከባቸው። በቃ እንወዳቸዋለን ሱስ ሆነብን በቃ አይኔ ሲያጣውን እርግብ ደስ አይልኝ። ስለዚህ ኬስ ነው መጀመሪያ መጣቻቸው ያቺ እርግብ ገባች ያቺ ገባችና ወለደች እሷ ራሷ እዛ መጣ ለአባቶች ነገርኩ አረ አንድ እርግብ እንደዚህ መጣ ምናምን ብዬን ተናገርኩ ግን ብቻዋን አትስል አንድ ወንድ እርግብ ተሰጠኝ ከዛ መጣ ተባዙጅ መዋለድ ጀመሩ ከዛ ድመት ምናምን እንደዚህ አታክ ያረገ የነበርንበት ሰፈር በነገርሽ ለይሄ ተከራይቼ መኖርው ቤት ነው እንጂ የራሴ ቤት አይደለም ቤቴ ናዝሬት ነው አስማቲክ ነኝ ብዬሽ ይለ አሁን ለዚህ መንፈሳዊ አገልግሎት ስል ነው አዲስ አበባ የምኖረው እንጂ እኔ ቤቴ ናዝሬት ነው በመሰረቱ እና ሰፈራ የሚባል ሰፈር እንኖር ነበር እዛ ደግሞ ጉጉት አለ ለሊት የምጣል ቅም የሚያረጋቸው በዛ አዝኝ አላረባም ብዬ ነበር ግን እንዳልኩሽ ሱሱ ስለበዛብኝ እንደገና መልሽ አምጥቼ ማራባት ጀመርኩ በጣም ነው ደስ የሚለው ዝርያቸውን ታቂያቸዋለሽ ብዙ አላቅም ግን እነኚህ ጉትዮቹ ለየት ያሉ ዘሮች እንደሆኑ አቃለሁ ይሄ በተለይ በጣም ጎፈር ያለው ታያለሽ እነሱ ለየት ያሉ በጣም ውድ በጣም ሬር ናቸው አንዲ በየቦታው አታገኛቸው እንዲ እግራቸው ድረስ ጸጉር ያላቸው አሉ ባለቦት ይሏቸዋል እግራቸው ድረስ የተሸፈኑ ታያለሽ ደሞ ለይጣ አለ ግራቸው ግልጥ ያለ ምናምን በዚህ ይለዩዋቸዋል እዚሁ ተዋልደው ነው አንቺ እንደዚህ ሆኖልሽ ነኝ አይ አንዳንዱ ተገስቶም ይመጣል ይመጣል አንዳንዱን ደሞ ያው ይቅርታ እርግቦቹሽ ትልቅ ድርጅት ነው እዚህ ነው በብዛት ምናገለግልበት ነው እሷም እህቴ ያይሻት በጣም እሷናት እንዳው ማገልግሎቱን ይጀመረችው መሆነ ምክንያት እሷ አቋረጠችና ነው እኔ ተተካሁት እንጂ እሷ ህቴናት ለብዙ ዘመናት አገልግሎት የተሰጣት ባባቶች የተሰጣት በጣም በርካታ በጣም ለረጅም ዘመን አገልግሎት የሰጠች እሷናት እኔ አጋዥወኝ ነው አሁን ስራው ማገልግሎቱ እየሰፋ ሲሄድ አጋዥወኝ ነው የተደረብኩት ያው እንደምታዩ የጥልፍ መኪናዎች አሉን እቺ የጥልፍ መኪናናት ያቺ የጥልፍ መኪናናት ሁለት ስፌት ሁለት የጥልፍ መኪና አለ ይሁን አሁን ይሄን እሷ የሰራችው ይሄ እንደምታዩ ኢትዮጵያ ሀገር እግዚአብሔር ወልዷል ኢትዮጵያ ሀገር ማርያም መፍጠረት ሲላል እስከ ደመናለው ስድስት ጫፍ ኮከባሉ ይሄ ኃይል ነው መኛ ቀድም የነገርኩሽ ምንም በዙሪያችን ጣላት ቢበረታ ማይነካን ማያሸንፈን ከዚህም ከዚህ ማንጻር ነው እግዚአብሔር መንፈሱ አብሮት ስለሚከተል ማለት ነው እንደዛ እነኚህን የምትጠልፍ እሷ ናት እኔ አሁን ትንሽ ባናት መጥቼ ጥቂት ጠልፍ ያለው ጥቂት ሰራለሁ ስራዬን ከተውኩ በኋላ ስፌት ትምህርት ተምሬ እዚህ አገልግሎት ላይ ይሰጣሉ ስለዚህ በጣም በቃ ቢዚ አርገሽ ኖራሽ ማለት ነው ጊዜ የለም ጊዜው ደግሞ እንደምታዩ በጣም እየተጣደፈ እየተፋጠነ እኮ ነው ያለው በጣም እየተፋጠነ እየገፋ ነው እግዚአብሔር ፍርድ ቀን ሳናቀው ከጃችን ሰላም መልካም ያልናቸው ቀናት ሊጠፉ ነው እነዚህ የምትሰሯቸው ስራዎች ለማህበሩ አባላቶች ብቻ ነው የሚሆነው ወይስ ገበያ ላይ ይውላል? አይውል። በፍጹም ገንዘብ በገንዘብ አባቶች ገንዘብ አይወዱ። የክፋት ሁሉ ስር ይላል መጽሐፍ ቅዱስ የክፋት ሁሉ ስር ገንዘብ ነው። እና በፍጹም ወደ ቤተ መቅደስ ምንም አይነት ገንዘብ ነገር ተሽጦ ተለውጦ የሚባል ነገር ፈጽሞ የለም። ስንሰራ ቅድም እንዳልኩሽ እግዚአብሔር ያሟላዋል አዋተንም ምን ብለንም ጨርቁን እንገዛለን ሰፍተን እዚህ ገዳም ለአባቶች እዚህ ቦታ ወሰዱ ሲባል እንወስዳለን
ሚስጥሩ ለሚያቁ ለሚቀበሉ የእግዚአብሔር ፍርድ ዘመን መሆኑን ላወቁ ለተቀበሉ ብዙዎች አሉ። ሁሉም ቢ እንዳላለ ወቂ በኢትዮጵያን አጥረው የሚጸልዩ ቅዱሳን በእውነት በጸሎት ነው ውለን እናድረውና ለነሱ ለአባቶች ይሄዳል እንሰጣለን ይሄዳል በጣም ብዙ ስራ እንሰራለን ለአባላቶቻችንም በብዛት በንግድ ቤት ውስጥ አይሰፋም በብዛት እኛ ሰንበትን እናከብርኛ በንጽህና የተሰራ እንዳልኩሽ በመግባችን በዲሲፕሊናችን ብዙ አስተካክለውን ታርመናል በጣም ብዙ መንገድ መተናል ስለዚህ እኛ ነን የምንሰራው እኛ ነን ስለዚህ ውሎና ዳርሽ ይሄንን ይመስላል እጅግ በጣም በጣም ደስ ይላል እጅግስ በጣም ነው ወደው አው ኮሄንን እኮ ሳይ መጀመሪያ ብዙ ጊዜ አሁን እንደዚህ አይነት ነገሮች ካየን የሙስሊም ቤት ነው ነው ማለት ነው እና ገና ልክ ስገባ ሳይው እንዴ ምንድነው ብዬ ነበርና ምንድነው መደብ እኮ ነው እኛ ቤት እኛ ሀገር እኮ ነው መጀመሪያ የተሰራው በመሰረቱ ከውጭ ሲመጣ እንደዛ ሆነ ጭቃ እስቲ ጎንደር እስቲ ጎጃም ሂጂ እኔ በጣም ነው የምወደው እናቶች አባቶች ቤት መግባት ስትገቢ መደብ ነው መደብ ላይ ነው ወንበር አለበረማ ወገጠር ውስጥ መደብ ላይ ነው ቁጭ የምትይው በጣም እኮ ነው የሚደንቀው ይሄ እኮ ከስፖንጅ ሰሩት እንጂ ሐሳቡ መደብ ነው ቻይና እንዴ እኮ ነው መሬት ነበር ቁጭ የሚሉት ከመሬት ደግሞ መደብ ተሰራ ያንን ነው ኮፒ የሚያደርጉት መደብ ብዬ ነው እኔ አንደርስታንድ ስለዚህ ባህላችን ነው ወደ ኋላ እንመለስ እስካለ ድረስ ከዚህ ጀምሮ አሩን ነው ያመቸኝ ወደዋለሁ በተፈጥሮዬ ደግሞ ወደዋለሁ ስጽፍ አልሽኝ ጥሩ መጣሽልኝ የህይወት ታሪክሽን የመጽሐፍ ሐሳብ የለሽም ወይ ጉድ እኔ መጽሐፍ በጣም ፈልገው አሁን ሰው ቅድም የጠየቅሽኝ ጥያቄዎች ክላሪፋይ ማድረግ ነው እኔ ማንም ነኝ ከጻፍኩ እንዴት ወደ መንግስተ ስላሴ እንደመጣው ለምን እንዳመንኩበት ለምን አትራክትድ እንደሆነ ከኔ ህይወት ጥቂት እግዚአብሔርን መከተል በእግዚአብሔር ስም መገፋት ሰላም ጸጋ መሆኑ ምን አልባት ለሰዎች ትምርት ከሆነ ጽፈው ይሆን ይሆናል የህይወት ክፍልሽ እኮ እሱ ነው ታዲያ አዎ እኔ ግን በኃይል አገልግሎታችን አሁን ስለ መንግስቱ ሳቢዎች ስለ ሰንበት ቅድም ብለሻል ምጽአት ማለት ምንድነው የሚሆነው ምድሮም ይቀጥለው ይላ አሁን አርእስቱ ትዝ ይለኛል ሰርተናል ዶክመንተሪ ፊልም የኢትዮጵያ የዓለም ፍጻሜና የኢትዮጵያ ትንሳኤ ነው ዓለም ጠፍታ ኢትዮጵያ የት ላይ ነው የምትቀመጠው ይሉ ትርጉሙ ስለማናቅ ማለት ፍጻሜ የምንለው እንዴ ዓለምና ይሄዳል አይደለም በርግጥ ሰማይና ምድር ከፊቱ ይጠፋሉ የተባለበት ሌላ ትምህርት አለ አሁን ግን የሚሆነው በአጠቃላይ በዓለም ላይ ተንሰራፍቶ ያለው የሰይጣን ሲስተም ወድቆ የእግዚአብሔር መንግስት አገዛዝ ይመለሳል የተሰወረው ምድር ይገለጣል ስለዚህ ከዛም ጀምሮ አሁን ካለሽበት ጀምሮ ከዛ ከመነሻሽ ጀምሮ ያለው ነገር ራሱ ቢጻፍልን ታሪክ ነው እግዚአብሔር ፈቃዱ ይሁን ጻፍልን እንጽፋለን አሁን ግን በብዛት ሰው የሚጠይቀው ነገር ላይ ነው በጣም ብዙ ተከታዮች አሉን በፌስቡክ ምን በዩቲዩብ ላይ እንለቃለን ቋቁመን አናቀ አዋጆቹን ሁሉ እናሳውቃለን ለዚህ ይጠይቁኛል መልሳለሁ ያው የሚሰማው ጥቂት ነው እንጂ የሚጠይቀው በሺ ቀኑን ሙሉ ስራ ያና እንደ ቀኑን ሙሉ ነው ላፕቶፕ ላይ ሙሉ እሺ ይሄንን ትምርት ሳስተምር ማለት እንግዲህ ዛሬ አርብ ነው በጅሽ የተሰራች ክን ያለ ሽሮ ነው ማለት ስም በላው በጣም ወደ ኪችናችን በኋላ እንደም የተዘጋጀ ነው የመዘጋጀት ቀን ነው እሺ እንግዲህ ይሄ ነግሬያችኋለሁ ስጥም ወደ አብሻ ወደ ጥንት ባህል ይሄድ ነው አባቶቻችን ሲመክሩን ማለት ነው ሁሉ ሚስጥር አለው በጋዝ የበሰለ ምግብ አናቀርብላችሁ በእንጨት የበሰለ እንጨት መንደዱ ማለት ሁሉ ከሽታው ጀምሮ ከእንጨቱ ሽታው ጀምሮ አሁን በኤሌክትሪክ የጋገርነው ዳቦና በእንጨት የጋገርሽው ዳቦ ፈጽሞ አይመሳሰልም አሁን ኩበት እንኳን ሲሸተን እኮ ዳቦ ዚያከ የተጋገረን እንል ነበር አሁን የለም እኛ ግን ወደዛ ይሄድናል በብዛት ስለዚህ እዚህ ምታዩ አብዛኛው ነገር ሞደርን ቤት ውስጥ ምናልባት ማታዩ ነገር ነው አሁን የወይን ቤት ነው ጭልም አለ እና በራት ጥቂት ትረዳኝ የወይን ማለት ወይን የሚጠመቅበት ወይን ማለት
عندما بيتمكن السرعات جيشو ما يجابت ما يسكر يا ملكة أريك مسوات يبتلى بالجيش ملكة أريك أبراهام أهون بزوسو كبغ مارد مسوات يقرو بمدهاني علم يمسلوه دراكل بمدهاني علم يتجمر يا رجل بمدهاني علم مسوات نو يقرو بلو بسوه أيدل بمسارته ملكة أريك ملكة أريك أبراهام ناقين توتي لا مزاف كبسل يويننا يدابو مسوات أستمره أبراهام 10% لملكة أريك إيسات نمبر لا مزاف كبسل أسراتي كفي نمبر ملكة أريك إتجيك كبر يمدحاني علي مسالي يهون سالك كهن بزلالة نا يمدحاني علي مطلعنا بلوكي دان يلو تال ندزه سلازي يه يكبر عم ب ب تلمدو سبل صديق يبان تنشافو متونو سبل صديق يبانو نجي ملكة صديق نبر ملكة صديق مسوات مالك دابو يكبر الله يتمك يتفعل هون نسرام سلام وداتش غانوتش غان نسرام بتام سيتات فاهم ليجونو كاناو ميهونو ياو يا ይሄ የቻይና ምናምን ቴ ፕላስቲክ መጥቶ ከበበን እንጂ ሲታጠን ማይዝ ታጠቢው ሙሉ ጭብሎች እሱ እየጠፋ እነኚህ ግን በጣም ድንቅ ቃዎች እየጠፋዎች ናቸው በጣም ልዩ የሆነ የሚጠመቀፋቸው በጣም ደስ ይላል ይመርከ ጻድቅ መስዋዕት ሰንበትን ማያከብር ሰው አብኩቶ በመሰረቱ ጸበል ጻድቅ መስራት የለበትም በተለምዶ ጸበል ጻድቅ ምንለው የመልከ ጻድቅ መስዋዕት ማለት ፍጹም ንጹህ መሆን አለበት መጽሐፍ ቅዱስ በሚያዘው ንጽህና መሰረት ጋግረን በእንጀራ ጋግረን በሳት በእንጨት አው በእንጨት እንደስተጋ ጋግረን ነው የምንወስደው ለዚህ እንጨት ቤት ማድ ቤት ናት እቺ እንደ ድሮ ኤሌክትሪክ ምጣድ እንዲባል ተስፋፋበት ዘመን ድርቆሽም አለ ድርቆሽ ያው የተሰባበረው እንጀራ ድርቆሽ ሆነ አክምባሏ የድሮዋ ብትሆን አሪፍ ነበር ነበር ይበላል ተበላች ተበርዘናል እኮ በቃ በጠቃላይ ወደ ሌላ እንትን ውስጥ ገፍተናል ቤቱ ማያመችም እንጂ አሁን እንደዚህ አድርጌ በጭቃ ምድጃ ልስራ ብትይ የትሰሪዋለሽ አኗኗራችን ያን የእግዚአብሔርን ቃል የተከተለውን የኢትዮጵያን ያያቶች የቅድማያቶቻችንን አናኗር የሰለጠን መስሎን የናቀን የገፋን የጠላን ሰይጣን የሚያመልኩትን ፈረንጆቹን እንደ ሰለጠን እንደ ትልቅ ነገር ያያየን አወናበዱን አንድ ተረት አለ ሰውየው የሆነ በዓል ነው አሉ እና ሞኝ መሆኑን ያቃሉ ሰውየውና በግ ይዞ ታቅፎ ይዞ ሲል ዱርዮች ተሰብስበው እንዴ አንተ ውሻ ታቀፈህም ታረጋለህ ብሎ ጀመሩ አሉ አንዱ ሌሎቹም እየሳቁ ውሻ ትታቀፋል ምን ሆነ ነው ውሻ ታቀፈም ትል ውሻ ተሸክመት ይላል ያሉ ሲሉት ግራ ገባውና ይቅርታ ብሎ በጎን ጥሎ ሄደ እነሱ ወስደው ወሉበት ይላል እንደዛ ነው ይሆን ነው እንቋችን ተነጠቀን በድንጋይ በብልጭልጭ በአርቲፊሻል ነጠቁን ወሰዱ እኛ የነሱ ስልጣኔ አርገን እናስበዋል እነሱ ሀገር መኖር አቤት ትልቅ ስልጣኔ ምስለነ አይደለም እዚህ ያለው የእግዚአብሔር ጥም ያዳም ጥም እና የራሳችንን ማክበር ኢትዮጵያን ማወቅ ራሳችንን ማወቅ በራስነት በማንነታችን መኩራት ይኖርብናል እንግዲህ የሴትና የቅስ እንግዳ የለውም ይባላል ምንም ግዳ ለያዝና እስቲ ላክስሽ ፍሯችንን አብረን እንስራ አዎ አመሰግናለሁ ወዳድ ማጭ ተመልካቾቻችን አርቲስት ጀማነሽ የምትሰራው ሹሮ እንግዲህ በልተን ነው የምንለያየው ያው ሹሮ ያልንበት ምክንያት ደግሞ ዛሬ አርብ ነው ጾም ነው እስካሁን ቆይተናል ሰዓቱም ወደ 9 ሰዓት ተዳርሷል ሹሮአችንን ሰርተን በሷ እጅ የተሰራው ሹሮ በልተን ነው የምንለያየው መልካም ቆይታ ይሁንልን ወዳድ ማጭ ተመልካቾቻችን እንግዲህ እኔ ብዙ ቤት ሄጃለሁ ተጋብዣለሁ እንጀራ ተቆርጦ ነበር የሚቀርብልን የማየውና
زاري دمو تسبب ميل مسوب دزينو يكرر بلن يعلم يدرو أباد وش وين كجتر تدلك سوي سمتو تزيلين يعلم لجي يعلم دزي بتري لايه ولا صوص تسك عم مستملي هون شوي درجنا وتقولوا تدرجو بيتعرفون قان يعني يك مساسو ردئتنو يبان نبرنا زي دمو دزي كروال استينجرين ديتنو ين كده أباد وش نيت أنتي توبين سرعت نسوه يملك زريق مسوات ميبالو يين مسوات ود أهلنا وهاي كيرة بتاعش الملك زريق مكان إن بنسهنا ميكاربو سكر مولون جرانو دي ميكاربو بتنت باباتو جاتشن سرا لمن زي أبير إنسان مسجل عن كورس كما كاكل بتقوله بدميت الكون وباباتوش بس ما قبله أبو نزب سمعت تبلو نمي كورس كذا بدلش ست أجيب دمو سبعتي بال، إن دوسم بلو بلتو طلوا ما يدري دلنا، لا بدلنا لا تقطع أنت بلو دمو نديو، بمسعاتو جزين دان نافر هولي ملك على لبته سبعت، يا تبلو سبعت تبلو، إن دالشو كعباتوش كناتو تشمقان يتنسم، إن ياك دوسان عباتو تينك كتيك ورسوت، ليلة أم بركتنا، ينسون ترافي لما بلت شميان، بركتنا. عبرش منفس كدوس النوم تمدوي زنبلو تاراتن شنقر عيد اللم ياتقانو عنوان وراتشن اللم ياتقانو كاكزي عبير قار يتسفا يتتأمرين برانوان وراتشن اللو قنت اللو زاري باية منقدو تيكاوي فاشنو نوان منقل لمنقد اندفر انجواغر يتبلا بس ما عمي اللم من يلا نبلاني عقان انت ذكرنو سنبلا منو يادمو وستني عراكسا يكزي عبير منفس كدوس دمو بركة سبيتا مكدس وستاي كامت طول جوه تام نمسكنا لنا نقدر كده ميسرنا شروم درس عليك هون النبلاء دن ما عرفنا وده ما استعمل كاتو تشاتين نقدر بزيهوني تا كهرسيس جوانش كار يدري كده كويه تا مقواتين كابل لامبو هلا يقواتين أبغاشون تمجو نانتم تودنين يهل فكر والسات أمني مودة جوالو نانتم تاكبرونين ياكل أني ما كبرات جوالو እግዚአብሔር አምላካችን በመንግስቱ ከመጣፈው የሚተርፈውን እጅግ አብዝቶልን አምላካችን ሆ ብለን እንቀበልበት በደስታ በእልልታ እንቀበልበት ዘመን ያርግልን ይሄን ክፉ ዘመን እግዚአብሔር ተሻግረነው እንድንሄድ ፍቃዱ ይሁንልን ማርያም በደስታ በአምላካችን መንግስት በደስታ እንኖር ያድርገን እናንተንም ከክፉ መያዝ ሁሉ እግዚአብሔር ነጥሎ ነቅሎ በመንግስቱ ይሰብስብልኝ ለአድናቂዎቼ ለወዳጆቼ ይሄን ነው መመኘው በህይወት ኑሩልኝ የዘላለም ህይወት እርስታችሁ ንብረታችሁ ይሁንልኝ እግዚአብሔር ጥፋትን ከኛ ማህል ያርቅ እጅግ የሚተርፍ ኢትዮጵያውያንን ያብዛልን ይሄን ነው ውድ አድማጭ ተመልካቾቻችን በአርቲስት ጀማነሽ ቤት ተገኝተን ያደረግነው ቆይታ ይሄንን ይመስል ነበር የጠፋች ባክሽ ፈልጉልን ባካቹ የኛ ቲቪዎች ባካቹ ፈልጉልን ድምጻን አሰሙን ላላችሁን ደግሞ ይሄው መኖሪያ ቤቷ ተገኝተን ቤቷን ጎብኝተናል ሁሉንም ነገር አሳይታናለች እኛም ደስ ብሎን ተመልክተን እናንተም እንድትመለከቱት ወደ እናንተ ጋብዘናል እጅግ በጣም እናመሰግናለን ድሚናት እና ይስተሽ መተሽ መተን አንጣሽ አሜን ድሚናት እና ይስተሽና በሌላ ጊዜ ደግሞ በተለያዩ ሐሳቦች ተገናኝተን እንደምንጫወት ተስፋ አደርጋለሁ እንግዲህ ኑሮሽን ውሎሽን ስላስኮበኘሽን እጅግ በጣም እናመሰግናለን እግዚአብሔር ይስጥልኝ በጣም አመሰግናለሁ እግዚአብሔር ያክብርልኝ ውድ አድማጭ ተመልካቾቻችን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን እንዲሁ ወደፊት ደግሞ እናንተም በመጠየቁን ጥያቄ መሰረት እንደዚህ ካይናችን ለራቁ ለጠፉብን እምንወዳቸው የምናከብራቸውን ሰዎች እንዲያፈላልግን ወደ እናንተ እናቀርባለን አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ ለድምጽ የመዘጋት ይቅርታ እየጠየቅኩኝ መናፍሳ ነበርኩኝ ቸር እንሰንብት።